ዝናው ዓለም ተሰማ ዝናው ዓለም ተሰማ ዝናው ዓለም ተሰማ ዝናው ዓለም ተሰማ ወንቅሸት ገብርኤል የጻድቃን ከተማ ሽለት እና ሐኪሙ የሞቱ መስሎት
Yeah.
ሁላችሁም ይመስላችሁ። አሜን። የበረሃ መናኝ አባ ዮሐንስን በእድሜ እንደ ማሳላ ረዥም የሆነ ሚስጥል የእመቤታችን የአስራት በኩራት ልጆች፣ የአባታችን የአባ ዮሐንስ ተስፋ ማርያም የመንፈስ ልጆች፣ እኔም የመጣሁት ስሜ ግርማይ ገብረ ሚካኤል ይባላል። የመጣሁት ከክልል አንድ ነው፣ ወረዳ ቃፍታ ሁመራ ጣቢያ ማይካራ። በወንቅሸት ቅዱስ ገብርኤል የተደረገልኝ ተአምር ለመግለጽም በጣም ቃሎችን ያጥረኛል። ወደዚህ ገዳም የመጣሁት በ2009 ሰኔ 11 እና የተደረገልኝ ተአምር እኔም በጣም እንደዚህ ብዬ ሰው ሆናለሁ ብዬ አላስብም ነበር። በጣም አጫሽ ቃሚ፣ ለዛም ኪሳው ላቄን የነበርኩት እንደዚህ ብዬ ስኖር ማለት ነው። በጣም ነው በቃ ቤትና ማህበረሰብ ምረብሽ ነበር። እንደዚህ እየኖርኩ እያለሁ በጣም ማህበረሰብ እየረበሽ እያለሁ ቁማርተኛ ነው የነበርኩት። ህይወቴን ለመጥፋት ወሰንኩ። የሆቴል ማጥፋት ገመድ አስር ልታነቅ ስል እና የእግዚአብሔር ሆኖ ህፃን ልጅ አይቶኝ አልሞቱ ተረፉ። እነዚህ እየኖርኩ እያለሁ ወደ ወንቅሸት ቅዱስ ገብርኤል አንድነት ገዳም ሰው ሳወራ ሰማ ወደዚህ መጣ። ወደዚህ መጥቼ አባታችን የሚያደርጉት ስብከት እያየሁ እየተጠመቅኩ እያለሁ ወዲህ ሳምንት ቆይቼ ወደ ሀገር ቤት ስመለስ እንደዛ በዛ ስብከትና በተጠመቅኩት ሂጄ ምንም አይነት ሱስም አልተጠቀምኩም። ሳምንት ነው የቆየሁት። ሳምንት ቆይቼ እዛ ምንም አይነት ሱስ አልገባውም እና እግዚአብሔር ይመስገን ፈጣሪን እያመሰግኑ ስኖር ለምንሳ እንደዚህ አጫስ ቃሚና አመንዛሪ ነው የነበርኩ። ህይወቴን ስማላቅም አልመረመር ብዬ ስመረመር ህክምና ሂጄ ኤች አይ ቪ ሳለብሃሉ እና በጣም በዛን ሰዓት አዘንኩ። በጣም አዘንኩና በቃ ማለት ሰው መንፈስን ርኩስ መንፈስን ይፈትነዋልና አሁን አለብኝ ተባልኩ። ምን ታጣለሁ? እንደነበርኩበት ማለት ታዲያ ምን ህይወት አለኝ? ወደ ነበርኩበት ማልመለስ ሆነ። ምን ተስፋ አለኝ ሳስብ እንደገና የአባታችን እዚህ ስብከት ሲያደርጉት ስሰማ የነበርኩ ታየኝ። ለምን እንደዚህ ሆናለሁ? ሁለተኛው ጊዜ እኮ መዳን እችላለሁ ብዬ በአባታችን ስላድ ነው። ወዲያውን በቃዛ ግማሽ ሰዓት አላደረኩ ከቤት ነው አስቀምጬው ነበር። ሳለት ሁለተኛ ሂጄ ስመረመር ገረማቸው። አንተ ልጅ ምንድን ነው ቅድም ነበረ አሁን ግን የለህም አሉ። እደግራቻ ሁለተኛ እንደገና እስኪ ቆይ ሶስተኛ ደም እንውሰድ ብለው ደሜ ሲወስዱልኝ እንደዛ ሂጄ ከስላድ ነው ፈጣሪ መጥፎ ነገር አታሳይ የራሙ መልአኩ ገብርኤል ያምላክ ዮሐንስ አባቴ ቢ ሶስተኛ ሂጄ እንደገና ደም ቼክ ባደርግ የለህም አሉ። አሁን ከማንኛውም በሽታ እንደዛ ሆኜ ማህበረሰብ ስገባ ስወጣ ትልቅ ሰው ሳይገር ግርማይ ልጄ እንዴት አደርክ እያለ ሁሉ ሰው የሆነ ነገር ቢሆን ለራሱ እመን አትመን እንደ ትልቅ ሰው እየጦርኝ ልጃችን ምከር እንደዚህ እያሉ የኔ ኃይል አይደለም የእግዚአብሔር ኃይል ነውና ለኔ የደረሰ ለእናንተ ይድረስላችሁ። ያቋመሰግናለሁ። አባታችን ከተቀደ እንደና ጤና ይስጥልኝ። በደንዛ እኔ በጣም ለመግለጽ ቃል በቃ ያጥረኛልና አይዟችሁ ወጣት ያላችሁ ሁሉ ሰው ይፈተናል የማይፈተን የለምና የአምላክ ዮሐንስ ብለን የማንወጣበት ፈተና የለም። ለኔ የደረሰ ለእናንተ ይድረስላችሁ። አሁን በትግርኛ ዘረውኩም ስመይ ግርማይ ገብረ ሚካኤል ይባላል። ዝመፀ ሁሉ ካብ ክልል ሓደ ወረዳ ቃፍታ ሓመራ ጣብያ ማይካድራ ይባል። ኣነ ከምቱሪኒ ብጣዕሚ ማለት እዩ ኣብዚ ደው ኢለ ንምክምስክር ሰብ ክኸውን የለ ኣይሓስብን ነይረ። ብዝተፈላለየ ዝሙት ብጫት ብሽጋራ ብምንዝርና ብስፋት ኣብ ቁማር የዝውዕ ነረ 24 ሰዓት ምንም ስራሕ ይሰርዕ ነረ። ካብ ዝገርመኩን ኣወፃ ኣለ ወሕዋተይ ማለት እዩ ትምህርቲ ተምሃር እናበሉኒ ወርሒ ወርሒ ዝለኣኸለይ ናይ ትምህርቲ 11 12 ፕላስ 1 ፕላስ 2 ማለት ያው ሕሞራ እናተማሃርኩ ተቆርሺ የጥፎየ ነይረ። በቃ ኣንዳሜስ ቅርሺ ብንዘ እንተለ ኣንዳሜስ ኣብ ዝተፈላለየ በቃ ሱስ ይውዕል ነይረ። ምንም ኣይመሃርን ነይረ። ካብ ኣብ ገዛ መፅ 24 ሰዓት ምስ ወለደ ይባኣስ ምሸት ምሸት ከዓ
በቃ ላይ ሰው ጅባ ይወለቅ ነበር እንዴ ማን ይዘፈን ያ በቃ ዘይሶር ሐስራ ሄደ ነበር ካው ኮሙና ነውርኩና ለው ተስፋ ወሪዘ ተስፋ ወሪዘ ከህና ወደለ ገመድ ዘርግያ ታንዳ ትል ንጻን ቆል አሪም ከይዱን ወለደ ይከም ዘኸም ዘቆይዱ ወንተለው ጎየ መጤ ማድሂነው እዝና ነውርኩና ለው ህክምና ገይዳ ፍሳዲሐ ሐሚና በጣም ይበቃ ምስሐመንኩ ህክምና ገይዳ እዚካ ሐበት ለካ ካንሰር ኾነ ካይሞና ቆጠረ ሐዶም ለፕሮሽን ኾውን አይመጣሁና ነው አዲያም ይርዳም ሆን ሽርቁስ ገብሬል አንድነት ገዳም ናብነቴ አባታችን ብዝገብሮ ስልከትና ወንጀል ሰኔ ሐንሰሙን ማለት ናብገዳይ ሄድ ተመለሰ ስላድነ ነው ያባታችን ዲዘ መስከርኩ ናብገዳይ ዋ ኩልሱስ ገድበዮ ለምንታይ ህይወት ይፈልጥ ከምዚ ገብር ነሬልና ኤችአይቪ ስክምርመር ተጠቆ አለካ ይሉኝ አለካ ምዝወልኝ ዋ ተስፋው በቃ ሰይጣን ፈቲኒ ከምንታይ ከጽቦ ወላ አልሐምዱሊላህ እንድሪደካ ምስሐሰውኩ ተመሪዘካ ለምንታይ አባታችን ዘመሮ ትምርቲ ነ አባታችን ዝገፈኛ ለምንታይ ከምዲቆን ቃልኪናን ከወዲ ኤቪደን ይለ ስላቱ ነ አባታችን ፍርቅ ሰዓት አልቂሰ ፍርቅ ሰዓት ላይ ከሆነ ማሐረኒ አዲያም ይርዳን ኮምፒውተር ሲገብ ያምላክ ዮሐንስ አባቴ ማሐረኒ ህማይተ ለኒ ለምሳቀሱ ተመሪዘም ስለኩ የልካን ይለም ተመርመር የብካን ቶኒ ሳልታይ ቃደለዩ ሲደምረይ ከመሁን ሳልታይ ደምሶት ላይ ሐጁን ተስፋ ቆረጥኩ ናልቆስኩ የራማው መላእክት ገብሬል ዘሐለናው ተሳቀስኩ ካብየቻ ቤት ሐጁን የብካን ነጻ ባይለም ንአይ ዘዘህ ንአኹ ቢፍተሐኩ ምናልኩ አብዱ ሙስተፋ እዚያው ለማህበረሰብ ለማይካራ በጣም ይበቃ በጣም በቃ ማህበረሰብ በቃ ስማሚዕን ማህበረሰብ አቦይና ደና ቢረ አብሰሐይ ወኢላ አብሰሐይ አትደቁ ናዓይ ዘሰሐልኩም ናዓኽሚ ፈሐልኩም ኢለ ምስክርናሁ ቃሌብ የቅንደለይ እርስኒ እርጥሬት አለው ባላለው የመጣሁት ከወልዳ ጸገዴ ነው እና እኔ ከ2003 እስከ 2007 በስጋ ድሬት ይዤ ማልቄ ነው ነበር እሊና የተንግዞ ተማሪ ነበርኩ የዛኔ ከዛ መጀመሪያ ጎስ ተማሪ ነበርኩኝ ቆይቼ ስምንት ስታማም ግን ልክ ትምህርት ቤት ግዲ ነበር ስጀምር በሽታው ይጀምረኛል አለምን ምክንያት ያስደቅሰኛል ህሊና ያደነዘዘ የተማርኩት ነገር አልይዝም የሰማሁት ነገር አላስታውስም ሰውነቴ ማበጠ ሆዴ ሁሉ ራሱ አበጠ እንደ እርጉዝ መሰልኩ ማለት ነው እየው ያጣል አይኔ እያበጠ አራት ዓመት ስሰቃይ በየህክምናው በየጠንባዩ ስከላተት ያለው ገንዘቤ ቤት ቤተሰቦች የነበረው ልጨርሼ ምንም ለውጥ ሳላገኝ ቆየሁ ማለት ነው ከመቀሌ ሆስፒታል 7 ጊዜ ተመላለስ ነፃ ድን ጎንደር ራሱ ነፃ ኩማራ ምንም ነገር መስየ ሳላገኝ ለአራት አመት የሚያህል ለደስታው ማለት የቆየሁና 2007 ላይ እዚህ መጥቼ ለሰባት ወር ጸልቼ በመጠመቅ ትምህርት የማቋረጥ ነው የመጣሁት ተሽሎኝ ልጄ ለጠኛ ክፍል ነበርኩኝ እንደገና ትምህርት ያቀጥየ ጥሩ ውጤት አምጥቼ ትምህርት ያጨርሼ አሁን መምህር ሆኜ በአገሬ ወረዳ በአካባቢ እየሰራሁ ይገኛለሁ ለእኔ የደረሰልኝ ቅዱስ ገብርኤል አባታችን ከዚህ ቀጥሎ እናቴ ከ1918 አስይዛ እስከ 2007 በሽተኛ ነበረች ደረቅ ቂጣና ቆሎ ነበር ምትበላው እርጥብ እንጀራና ወጥ ያለው ምግብ መብላት እንኳን አትችልም ነበር ቤተክርስቲያን አትገባም ነበር ስትገባ ያልተጠጣት ነበር ከዛ 2007 የስታማ እንደለባይ መጣችና አንድ ወር ከሁለት ሳምንት ተጠምቃ የሰባት አመት ሰማን ተመዝተዎች ዘጋም ተቀበሉ ተቀበሉ እንጀራ ግጥም አድርጋ በላች ተሻላት አሁን ቤተክርስቲያን ትገባለች አሁን ቤተክርስቲያን ገብታ ታስቀድሳለች ኪዳን ታደርሳለች ምንም አይላትም የሚያቀጠቅጣት የሚረብሻትም የለም አባቴ ልጅ እንደዚህ በሽታ ነበረው ነስር ያነስረው ነበር ለአስር አመት አካባቢ የሚሆን ደግሞ ከጎረቤቱ ጋር ጠል ነበር ማለት ነው ከዛ እኔ ይዞ መጥቶ የአባታችን የአባታችን ስትከተው እየሰምቶ ለዛ 10 አመት ልክ ጠል የነበረ ሰውዬ ይቅርታ ጠይቆ ንስሐ ገብቶ እናቴና አባቴ አሁን በስጋው ደሙ ተወስነው ይገኙኛል እልል ብላችሁ እግዚአብሔር ይመስገን ከዚህ በቀመቀጠል ጌታችን ላይ በረከት አልነበረም ከፍቶ
ሰዎች ባመት አንድ አንድ ቢጨምር 3 4 ይሞቱ ነበር 6 ይሞቱ ነበር ባወጎቹ ማለት ነው ከፍቶችም አሁን ግን ባመት ይሞቱን ጥጃም የለም እትመደን በግም የለም ፍየልም የለም ሁሉ ቤታችን በረከት ሆናል ለኔ ከዚህ ሰዎች ጋር የደረሰ ቅዱስ ገብርኤል ለእናንተ ተውስ ተጠምታችሁ በዚህ ለምትገኙ ወገኖች ሁሉ ይድረስላችሁ ያው እኔ እንደምታዩኝ አሁን ሙሉ ጤነኛ ሁኛ መምህር ሁኛ ምሰራው በወረዳዬ ነው እንደሌሎቹ በሌላ ወረዳ አልደረሰኝም በለርሃም አልደረሰኝም እግዚአብሔር የለመንኩትን ያውሸት ቅዱስ ገብርኤል የለመንኩትን አባታችንም የለመንኩትን ሰምታ ደጋ ላይ ከቤት ሰዎች አጠገብ እየሰራው ገኛለሁ ያው ለእኔ የደረሰ ለእናንተ ይድረስላችሁ ለአባታችን ረጅም እድሜ ብዙ ጸጋ ይስጥልን ገዳማችን እስከ ምጽአተ ዓለም አይፍታብን ሀገራችን ኢትዮጵያን ሰላም ያድርግልን ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ከጅነቲ ጀምሮ ጆሮዬን ያመኝ ነበር ሆና ካታሚ በተለምዶ ቁንጣን ተብላ ተጠራ ነች ሆናው ነው እኔ ያላቀው ነበር እና በተሰቦቼ የባህል ህክምና ወስደው የጆሮዬን ያስቆክሩ ነበር በእንተኛው አጣሪ ይከባል ጆሮ ምን አይደገምቶ እና የሚገርመው ነገር የሚወጣው ነገር አያው ነበር እኔ ግን እንደሆነ ባላቅም የሚወጣው ልጅ ሰውዬው ያሳየኝ ነበር ግን ቶን ያቻለኝ የጨረሰ ራሴን ያመኝ ነበር እንደውም እየቆየሁን ተሰማኝ ጆሮዬ መስማት ያቃተው መጣ እና ይሆናል ጋታሚ ደሞ ከበስራ ቦታ ከውጭ ሀገር የመጡ ዶክተሮች ነበሩ ጋታሚ እነሱ አይኝ አንደኛው ልጅ ነው ጆሮዬን አጠቡኝ ተሳብኩኝ ባሰኝ እንደገና ያሙሉ መፍትሄ አላገኘሁም ነበር ግን ሆና ጋታሚ ያወቋት ልጅ የውሸትን እምነትና ጸበል ይዛ መጣ ሰጠችኝ እኔው ውሸቴን እንዳለ አላቀ ነበር ስሙ ሲጠራኝ ያን ምናምን እየተቀበል ያደረኩት በጆሮዬ በሁለቱም ጆሮዬ እየተቆራረጠ ነው ጥቁር ነገር ይወጣል እና እኔ ቻለለም ደሞ ከዛ በመቀጠል ደሞ ለቤተሰቦቼ አባቴ ከሶስት አመት በፊት ጀምሮ የታመመ በሽተኛ ነበረ ያው ምን እንደሚያመጣው ወገቤ ነግሬም ነው የሚለው ሁሉን ሰበሰበው አው አክምና አስደነዋል እንዲሁም ደሞ ተለያየ ያለው ቦታ ጸበል አስቀምጦ ነበር ሻባቻ ለጊዜው ሻባቻ መጨረሻ ላይ ግን እግሩ ዘንድሮ ላይ ግን ሰበሰበውና በከዘራ ነው ተደግፎ የመጣው ተሳባይ እንደደረሰ መጓዝ ቻለ ከዛ ተቆሞ መጣ ሁለት ሰባት ተጠብሎ እንደሄደ ግሩ ኖርማል ሆነ ወገቡ ጥቶት አሁን ስራውን እየሰራ ላይ ያለ ለሌላቸው አመስግኑ ይህ ብቻ አይደለም እንዲሁም ደግሞ በእኔ የገጠመኝ ነገር ልንገራችሁ ያው ስፌረኝ ብያችኋለሁ ሜዳ ያስተማሩ ቆይቼ ወደ መስሪያ ቤቴ ይሄድኩ ያለ ሜዳ ላይ ጨርሼ ቁልቁለቱን ይሆን አስፋልት ያገብቼ ቁልቁለት እየነዳው ያለ ይሮጥኩ ነበር ድንገት መኪናው ሞተሩን ጸጣለ ከ150 ሜትር ያላነሰ እንግዲህ ቁልቁለት ነው ሰውት አስፋልት ነው ብያቸዋለሁ በዚህ መኪና ያልፋል በዚህኛው ሁለት ገደል አለ እኔ ብቻ ከመሬት ላይ መቀመጤን እንጂ ወደ 5 ሰዎች አካባቢ ጭኛለሁ ምን እንደማደርግ አላውቀውም ቀጥታ ሂጄ ከፊት ለፊቴ በቅሎ ጋሪ እየተሳበ ነበረ ሰውዬው ከላይ ቁጭ ብሎ ነው የሚሄደው እንደምገጫው አቃለኝ እየበረርኩ ነበር ከሱ ጋር ሲደርስ ልክ ሰው ወደፊት እየሄደ ወጥተን እንደምናስቀረው መሪው ንጄሪ ወደኋላ አስመው ነበር እኔ እንደማረጋው አላውቅም ግን ያባታችን ስላልነው በክሴ እጄ ነበር የወክሸት ቅዱስ ገብርኤል የታይና ዘበጣጥራለኝ ግን በልቦና ያምኝ አይደለም መጨረሻ ላይ በቅሎው ሳልመጣው ከመሃል አስፋልት ላይ ቆምኩ የሚገርም ታምር ነው ጋዬ አመሰግናለሁ።
እናቴ በሰንሰለት ታስራ ነበር እጇንም እግሯንም አሁን ከሰንሰለቷ ተፈታልኛለች እልልላችሁ አመስግኑ ያው ስታዩ ማለት ነው በጣም እንጣላ ነበረ ከኔ ጋር ማለት ነው የተጣላን ብዙ ሰው አስቸግሪያለሁ አሁን የበረው ምን ላይ ደርሰውልኝ እንደሰው ሁኛለሁ እልልላችሁ አመስግኑ አክስቴ ደግሞ ነበረች በጣም ታማ ነበር አሁን እሷ ደግሞ ሰው አንተንም ነበር ሆና የነበረ አሁን ደማለኝም ሰው ሆና ደና ተፈውሳ ተቤታለች ለኔ ደረሰ አምላክ ዮሐንስ የወንክ ሸቱ ቅዱስ ገብርኤል ለእናንተ ይድረስላችሁ እኔ መጣሁት አቃቂ ለከተማ ስሜ መሰረት ወንዱ ክርስትና ስሜ ወለተ ማርያም እኔ የተደረገልኝ በአባቴ እንባና ጸሎት ለ9 አመት ደምፈቴ ነበረ እዛ በስደት ዓለም ሲሄድ ነው አባቴ ያገኘኋቸው በስደት ዓለም ተሸርታቸውንና እምነታቸውን ነው ያግኝቼ በዩቲዩብ ላይ ማህበሩ ገብቼ የተፈወስኩት ለኔ የደረሰ አምላክ ክብረ አምላክ ዮሐንስ ለሁላችሁም ይድረስልኝ አሜን አባታችንን እድሜና ጤና ይስጥልን አሜን ሰላምና ፍቅሩን ይስጥልን አሜን ጠላታቸውን በግራቸው ስር ይጣልልን አሜን አባታችንን አትንኩብን አይናችን ናቸው ብርሃናችን ናቸው አባታችንን አትንኩብን እንደ ምግብ እንደ እንጀራ ፈጥተው ላጎረሱን ይገደሉ ይሰቀሉ ማለት የለባቸውም አስተውሉ አስቡ ቆም ብላችሁ አስቡ እግዚአብሔር ይስጥልን ላዳመጣችሁን አመሰግናለሁ ያበሬ ማለት ነው ይጣል ይወስድ ሊጥ ሰው ተሰ
በቃ ታዩት አባቴ ነው አባቴ ከኩላሊት በሽታ እንዲሁም ከደም ግፊትና ጆሮ ለአራት አመት እንደወፍጮ እየፈጨ ሲያሰቃየው የነበረ ትልቅ በሽታ ነበረ። እንደመጣ በሁለተኛው ቀን ነው ሁሉንም የተፈወሰው። እልል ብላችሁ እግዚአብሔር ይመስገን። ይሄንን ታምር የሆነ ወደ 13 መርፌ ሁለት ምላጭ 33 ቁጥር ሚስማር የጫማ ሚስማር 7 የወንዝ ድንጋይ አንድ ከታ ወረቀት ነው ወጣላት። እንብላችሁ ታምር አው በመድር እድሚያቸውን እንዳሽዋ በሰማያት እንደ ከዋክብት እድሚያቸውን ያብዛል። ለአባ ዮሐንስ አመሰግናለሁ። እሺ እንግዲህ እናስተን የሰማ እናችሁ እናንተም እኔን ምስማን የወጣላት ስላና ስለፈራች ነው ተናገረኝ ያነበረ። እንግዲህ ለብዙአነት ይሄን ምታዩ ምላጭ ሁለት ምላጭ 33 የጫማ ምስማር 8 ያለት ድንጋይ እንቆርቃም ይመስል ነገር ነው መርፌ 13 መርፌ ከሰወርስ 33 የጫማ ምስማር ያጣለው። እንግዲህ ሁሉ ነው ከውስጥ በደምተራ በመተት እግዚአብሔርን ለማገልገል ከቤተ ክርስቲያን ተጠግተው
ከመምህራ ነገር ስር ተቀምጠው ውሻ ቆርባቸው በስማ ስማ ለማርያም ብለው ኮቾሮ ለምነው ያደጉ ከቤተ ክርስቲያን ያተነገዱ ለህጉ ለተዛዙ ባልተገዙ በዲያብሎስ የግብር ልጆች በምታተኞች በደብተራዎች ምክንያት ከሆድ ውስጥ ገብቶ ወገቤ ጨጓሬ ልቤን ወጋኝ ሰነጠቀ የሚያስብ ይሄ ነው። አንድ ወር በሙሉ ምግብ ተመግብ አታውቅም ነበር። ያለም ጠበብቶች ይህን እንዲያዩት ይህን ሊመረምሩት አይችሉም። እሳውን ህክምና ብትሄድ ወይ ጨጓራ ወይ ኩላሊት ወይ አንድ ስማወቶ ይሰዷታል። እዛ ውጭ ይሄ የመንፈስ ርኩስ ሴራ ስለሆነ የመንፈስ ርኩስን ሴራ ደግሞ የሚያውቀው ማን ነው? ማን ነው? ማን ነው? እግዚአብሔር መንፈስ ቅዱስ። እሱ ደግሞ ይህንን ጥበብ በወደዳቸው ላይ ለህጉ ለትእዛዙ በተገዙ ህይወት ዘመናቸውን ለእሱ በሰጡ በቅዱሳን በአባቶቻችን ላይ አድሮ ሚስጥሩን ጥበቡን ኃይሉን ችሎታውን ሰጥቶ በአባታችን በበላው መናኝ በአባ ዮሐንስ ተስፋ ማርያም ላይ አድሮ በጸሎትና በልባቸው እግዚአብሔር መንፈስ ቅዱስ በታምራት ከእህታችን ወጥ አውጥቶ ይኸው ለአንድ ወር ሙሉ ምግብ ተመግባ የማታውቅ ዛሬ እንደው ለይሉንታ ስለ ሃይማኖት ያገኙትን ስለማይበላ በቀር ተመጥሮ ስለሚበላ እንጂ ስበላው እየስበላ ባድ ተሰምቶኝ የሚያውቅ የለም። እኔ ተሰማ እናተመግባቸው